ተማሪዎች እንዴት ናችሁ? ዛሬ ደግሞ range ስለሚባለው የስታቲስቲክ አንድ አካል የስታቲስቲክስ አንድ አካል እንማራለን። ጽፈቴ ትንሽ ተንጋዷል። ምንም አይደል። እንግዲህ የተሰጡን የዴታ አባሎች ወይም dataset ይሄንን ነው የሚያሳዩት። ኔጌቲቭ 100 600 900 500 700 ነው የሚሉት። እና በፊት እንግዲህ ሚን ምን እንደሆነ ሚዲያን ምን እንደሆነ ሞድ ምን እንደሆነ አይተን ነበር። ሚን ወይም በአሪትሜቲክ ሚን ነው ሙሉ ስሙ። በዚህ ጊዜ ምንድን ነበር ያው አማካዩን ወይ አይነተኛውን እንዴት አድርገን እንደምናገኝ ነበር የተነጋገርነው። እንዴት ነበር የምናገኘው? ሁሉንም እንደምርና ይሄንን ሁሉ እንደምርና በአባሎቹ ቁጥር እናካፍል ነበር። ስንት ናቸው? 1 2 3 4 5 ናቸው። ስለዚህ 700 ሲደመር 500 ሲደመር 900 ሲደመር 600 ሲደመር ኔጌቲቭ 100 እናደርግና በምን እናካፍላለን? በ5። ለምን 1 2 3 4 5 ስላሉት ይሄ የዴታ ስብስብ። እሱ እንግዲህ ሚን ነበር፣ በፊት አይተነው ነበር። ሚዲያን ደግሞ ልክ መሃል ላይ ያለው የዴታ አይነት የዴታ አባል ነበር። ልክ መሃል ላይ በግራም በኩል ያሉት በቀኝ በኩል ያሉት እኩል ሆኖ እሱ ልክክ ያለ መሃል የሆነው ሚዲያን ይባል ነበር። እዚህ ጋር 1 2 3 4 5 ስላሉ 5 የዴታ አባሎች ስላሉ ልክ መሃል ላይ ያለው ሶስተኛው ይሆናል ማለት ነው። ነገር ግን መረሳት የሌለበት ነገር ቢኖር በቅደም ተከተል በመጀመሪያ መቀመጥ ይኖርባቸዋል። የግድ ሁሌም ሚዲያን ስናወራ የግድ በቅደም ተከተል ተቀምጠው መሃለኛው ነው ሚዲያን የሚባለው እንጂ እንደዚህ ተዘብራርቆ አንዴ ኔጌቲቭ 100 ከዛ 600 ከዛ ደግሞ እዚህ ጋር ደግሞ ያነሰ ከ600 ያነሰ ደግሞ እዚህ ጋር ተቀምጦ እንደሱ ሆኖ ሚዲያን መገኘት አይችልም። ስለዚህ በቅደም ተከተል ማስቀመጣችንን መርሳት የለብንም። ሞድ ያው በፊት እንዳየነው ብዙ ጊዜ የሚደጋገመው አባል ነው። እዚህ ላይ እንደምታዩት ኔጌቲቭ 100 600 900 500 700 የተደገመ አንድም አባል የለም። ስለዚህ ይህ ዴታ ሴት ማለት ነው የተሰጠን የዴታ ስብስብ ሞድ የለውም። በአይናችን ዝም ብለን አይተን መናገር ስለምንችል አሁን ደግሞ ሬንጅ ምን ማለት እንደሆነ እንማራለን። ሬንጅ እንደ አማካይ መሃለኛ አይነት ነገር ሳይሆን ስርጭትን ነው የሚያሳየን። ሬንጅ ማለት ስርጭትን ነው የሚያሳየን። ስርጭት ብዬ ልጻፍበት። ስርጭት ኤም ስርጭት ስለምን ማለት ነው? ወይም በእንግሊዘኛ dispersion ይባላል። dispersion ኤም ማለት ምንድነው? የመጨረሻው ትንሽ የዴታ ሴቱ አባል ወይም ደግሞ የዴታ ስብስቡ አባል እና የመጨረሻው ትልቁ የዴታ ስብስቡ አባል በምን ያህል እንደሚለያዩ ነው የሚነግረን። ስለዚህ ይህ የዴታ ስብስብ ወይም ደግሞ የዴታ ሴት ምን ያህል ተሰራጭቷል ከትንሽ ወደ ትልቅ እንደማለት ነው። አሁን ለምሳሌ በዚህ ላይ ማይት ስንፈልግ ሬንጁን ልክ እንደ ሚዲያን እንዳደረግነው በቅደም ተከተል ማስቀመጥ ይኖርብናል። በቅደም ተከተል ካስቀመጥን የትኛው ትንሹ የትኛው ትልቁ እንደሆነ ማወቅ እንችላለን ማለት ነው። አሁን በመጀመሪያ ቀደም እንዳልኳቸው ሬንጅ ማለት ከትንሹና ከትልቁ መሃል ያለው ለውጥ ማለት ነው። ስለዚህ range ማለት ከትንሹ እና ከትልቁ መሃል ያለው ለውጥ አይደለ። ስለዚህ highest value range ማለት ይሄ highest value minus lowest value ወይም በአማርኛ ትልቁ ሲቀነስ ትንሹ እንደማለት ነው። ስለዚህ ትልቁ ሲቀነስ ትንሹ የሚለውን ራሱ ለማግኘት የተሰጠንን የዴታ ዝርዝር ወይም የዴታ ዝርዝር በቅደም ተከተል ማስቀመጥ ይኖርብናል። ስለዚህ በመጀመሪያ በቅደም ተከተል እናስቀምጣቸው። በመጀመሪያ ያለው የመጨረሻ ማለት ትንሹ የትኛው ነው? ከትንሹ ወደ ትልቁ ስለሆነ እናስቀምጣው። ትንሹን በመጀመሪያ እንጻፍ። ትንሹ ያው ኔጌቲቭ 100 ነው። ሲቀጥል የሚቀጥለው 500 ነው። ከዛ 600 ከዛ 700 ከዛ 900 አሁን በጥቅደም ተከተል አስቀምጥናቸው አይደለ?
ስለዚህ ልክ ይሄኛውን በቅደም ተከተል የምናስቀምጠው ለሚዲያንም እንደዛ ማድረግ ስላለብን ሚን ሚዲያን ሞድ ሬንጅን አገኙ ስንባል ያው ሚዲያንን ስንሰራ በቅደም ተከተል እንዳስቀመጥን ነው የሚገባን ማለት ነው። ስለዚህ በቅደም ተከተል ካስቀመጥን በኋላ ትልቁ ሲቀነስ ትንሹ ነው የምናደርገው። እሱ ሬንጁን ይሰጠናል ማለት ነው። ትልቁ ሲቀነስ ትንሹ። እሺ ትልቁ ስንት ነው? 900 አይደል? ስለዚህ ሬንጁን ስንፈልግ range እኩል ይሆናል ትልቁ 900 ነው። የመጨረሻው ነው የምናየው ማለት ነው። ለምን ከትንሹ ወደ ትልቁ ስለደረደር ነው የመጨረሻው ትልቁ ነው። ስለዚህ 900 ሲቀነስ ኔጌቲቭ 100 ስለዚህ ይሄ ምን ይሆናል? ኔጌቲቭ 900 ሲቀነስ ኔጌቲቭ 100 ኔጌቲቮቹ አንድ ላይ ሲደመር ይሆናል አይደል? ሁለት ኔጌቲቮች አንድ ላይ ሲደመር ይሆኑና ሲደመር 100 ይሆናል። ለምን እንደው እንደዚህ ያደረኩት? ይሄ ማለት እንደዚህ ቢሆን 900 ይሄ አንድ እንደማለት አይደለ? በአንድ ማብዛት ማለት ነው አይደል? ኔጌቲቭ 100ን በአንድ ማብዛት ማለት ነው። ስለዚህ ይሄ ስንት ይሆን ነበር? ኔጌቲቭ ማለት 900 ሲቀነስ ኔጌቲቭ አንድ ጊዜ 100 ስንት ነው? ፖዚቲቭ 100 ስለዚህ እንደዚህ ይሆናል ማለት ነው። ኔጌቲቭ አንድ ጊዜ ኔጌቲቭ 100 ፖዚቲቭ 100 ስለሆነ ያው እንደገባችሁ ተስፋ አደርጋለሁ ዝም ብዬ ለመከለስ ያህል ነው። ስለዚህ ይሄ 1000 ነው ማለት ነው። ስለዚህ ሬንጁ 1000 ይሆናል። ስለዚህ ምንድነው ከዚህ መገንዘብ ያለብን? ሃይስት ቫልዩ ወይም ትልቁ ሲቀነስ ትንሹ ነው ሬንጅ የሚባለው። ሬንጅ ደግሞ ስርጭትን ነው የሚያሳየን። ምን ያህል ከትንሹና ከትልቁ ማህል ያለው ለውጥ ምን ያህል ነው የሚለውን ነው የሚመልስልን። ለምሳሌ ከትንሹና ከትልቁ ማህል ያለው ለውጥ በጣም ትንሽ ከሆነ ዴታዎቹ በጣም እንደሚቀራረቡ ነው የሚነግረን። በጣምም ያነሰ በጣምም የተለቀ እንደሌለ ነው የሚነግረን። እንደዚህ ምሳሌ አይነት ደግሞ ተለቅ ያለ ቁጥር ሬንጁ ተለቅ ያለ ቁጥር ከሆነ በትልቁና በትንሹ ማህል በጣም ትልቅ ለውጥ እንዳለ ነው የሚያሳየን ማለት ነው። እና አሁን ለምሳሌ በእውነት ህይወታችን ላይ እውነተኛ ህይወታችን ላይ ወይም ደግሞ በኑሯችን ላይ እንደምናየው ይሄው የፈተና ውጤት እንኳን ቢሆን 900 ያገኘና ኔጌቲቭ 100 ያገኘ እንግዲህ ኔጌቲቭ ከዜሮ በታች እንዴት ማርክ እንደሚገኝ ወይም ነጥብ እንደሚገኝ ፈተና ላይ አላቅም ወይ አንድ ሰው ኮሬጆ ምናምን በጣም እንደው እንዲቀጣ ካልተፈለገ በስተቀር ይህ እንኳን ቢሆን በጣም ጎበዙ ተማሪና ከበጣም ጎበዝ ያልሆነው ተማሪ ለውጥ የነጥቦች ለውጥ መሃል ትልቅ ልዩነት እንዳለ ነው የሚነግረን። ነገር ግን በጣም የተቀራረቡ ቢሆኑ ኖሮ በጣም ጎበዝ በጣም ሰነፍ ተማሪ እንደሌለ እንገነዘብ ነበር ማለት ነው። ስለዚህ ሬንጁ እንግዲህ በደፈናው ትልቁ ሲቀነስ ትንሹ፣ ነገር ግን ሁሌም ቢሆን በቅደም ተከተል ማስቀመጥ ይኖርብናል። በነገራችን ላይ ይሄን እንግዲህ በቅደም ተከተል ስለተቀመጠ ሚዲያኑን ማግኘት እንችላለን አይደለ? ሚዲያኑ ያው ልክ መሃል ላይ ያለችው ቁጥር ናት። አምስት አባሎች ስላሉን ቺኛዋ ናት ማለት ነው። ሚዲያኗ ልክ መሃል ላይ ስላለች በግራዋ በኩል ሁለት አባሎች አሉ፣ በቀኛዋ በኩል ደግሞ ሁለት አባሎች አሉ። ስለዚህ ቺ ሚዲያኗ ናት። ስለዚህ መረሳት ያለው የሌለበት ነገር ቢኖር ሬንጅ ሲሰራ እና ሚዲያን ሲሰራ ሁሌም አባሎቹ በቅደም ተከተል መቀመጥ አለባቸው እንጂ እንደዚህ ጥያቄው እንደሰጠን አይነት ዘብረቅረቅ ተደርጎ ከተቀመጠ ዝም ብለን ይሄ መሃል ላይ ያለው 900 ነው ሚዲያን ካለን ተሳሳተን ማለት ነው። ምክንያቱም ሚዲያኑ 600 ነበር። እሺ እንደገባችሁ ተስፋ አደርጋለሁ።